ዶክተር መምህር ዘበነ ለማ እንግዳይ ስለሆኑ በጣም ነው ማመሰግነው እንኳን ደና መጥ እኔም አመሰግናለሁ ለዚህ ያደረሰ እንደሞ ፈጣሪ ስሙ የተመሰገነ ይሁን እሺ እንግዲህ ወደ ርእሳችን ለምግባት ያክል እስኪ በቅድሚያ በተለይ ደግሞ በዋናነት የምናወራው ከማህበራዊ ግንኙነታችን ከኢትዮጵያዊነታችን ጋር ተያይዞ ነው እና እስኪ በቅድሚያ የእርሶን የልጅነት ጊዜ እናስታውስ በተለይ ደግሞ ከጎረቤት ጋር ከአስተዳደጎ ጋር ተያይዞ የነበረው ማህበራዊ ግንኙነት ምን ይመስል ነበር እስኪ ያጠር አርገ ያስታውስ እንግዲህ እኔ እድገቴ በህጻንነት ያለው አርሲ ውስጥ ነው ከዛም እዚህ አዲስ አበባ ነው በአርሲ ውስጥ በስሬ ወረዳ ስንኖር የሁሉም አይነት እምነት በተለየ ክርስትናው ኦርቶዶክስ ና የእስልምናው እምነት ተከታዮችም ያሉበት አካባቢ ነው ከልጅነታችን ጀምሮ በአጠቃላይ ደስ በሚያሰኝ ጎረቤታዊ ፍቅር አንዱ ካንዱ ጋራ የሚኖር ነው ሁሉም ደስ በሚያሰኝ ህይወት ፈጣሪውን የሚፈራ ጎረቤቱን የሚፈራ ያው በሁሉም የኢትዮጵያ ክፍል ይሄ ያለ ይመስለኛል ቤተሰቦቻችን ያሳድጉናል ጎረቤት ሳይቀር ያሳድገናል ምክር ከጎረቤት ታገኛለሽ አስተማሪ እንደ ፈጣሪ ነው የምንፈራው አስተማሪዎቻችንን ስናይ ጥሩ የሆኑ ቦታዎች ነው መታየት የምንፈልገው እና አጠቃላይ የልጅነታችንን ህይወት ስናየው ኢትዮጵያዊነት ያለበት ወይም አንድነት ፍቅድ ያለበትን ኑሮ ነው የምንመለከተው እና የኔ እድገት እርግጥ ትንሽ ወደ ቤተ ክርስቲያን ውስጥ ነበር የምኖረው በልጅነት ጀምሮ ግን በዛም በከተማ ውስጥም በምኖርበት ሰአት አጠቃላይ የመፋቅር ህይወት ለምሳሌ ሀዘን ሲኖር ሁሉም በአንድ ላይ ይገኛል ደስታ ሰርግ ሲኖር በአንድ ላይ ይገኛል በአንድ በኩል ለምሳሌ የክርስቲያን ድግስ ይኖራል በአንድ በኩል ለእስልምና እምነት ተከታዮች ድግስ ይኖራል ግን ተፋቅሮ ተዋዶ ነው የሚኖረው በዓላት ሲመጡ የመከባበር የመፈቃቀር ሁኔታው ይታያል የክርስቲያኑ በዓል የተከበረ ነው የእስልምናው በዓል የተከበረ ነው እና የኛ ያየናት ህይወት አጠቃላይ ኢትዮጵያ የምትባለዋን የመዋደድ የመፋቀር ህይወት ወይም በአንድ መንፈስ ውስጥ ያለን ምንም አይነት መለያየት ክፋት ተንኮል የሌለበት የመፋቀር የመዋደድ የመከባበርና የአንድ አይነታዊ እሴት ውጤት የሆነ ምንም አይነት ስለ ልዩነት የማይታስብበት የበረከት ህይወት ነበር የልጅነት ህይወታችን እና አድገቴ በዛ የበረከት ህይወት ውስጥ ነው እንደው አሁን እርስ የሚያነሱት የልጅነት ጊዜ አለ ይሄ ደግሞ አብዛኛው ኢትዮጵያዊ የሚባል በተለይ ደግሞ የአሁን ትውልድ የሚባለው አብዛኛው ኢትዮጵያዊ የልጅነት ጊዜውን የሚያቀው ነው ሁሉም ኢትዮጵያዊ ጋር የሚታወቅ ነው ና ይሄ አንድነት መከባበር ጎረቤት የጎረቤት ልጅ መቆጣት ይሄ ይሄ ሁሉም ኢትዮጵያ ውስጥ ያለ ልብ ሁሉም ኢትዮጵያዊ ልብ ውስጥ ያለ ነገር ነው ና እንደው ምን አስተዋጽኦ ነበረው ብለው ያስባሉ በሰአቱ ይሄ ነገር መኖሩ ጥቅም አለው አሁን አሁን ኔ አባት ብጠቅስልሽ የአካባቢው ልጆች ሁሉ እንደ አባት ያውታል ከቤታችን አልፈን ደግሞ አሁን ስናይ ለምሳሌ እኛ አካባቢ አንድ ህፃን ረበሽ እንኳ ቢያደረግ ቲዋጋ የሚባሉ ጎረቤታችን ነበሩ ትልቅ እናት ናቸው ታፈስ እናት ይባላሉ ትዋጋ የሰፈሩ ነጻ ነው ለሚቆጡት መጡ ሲባል አክብሮ የሚያየውን እድገቱን በዛ ውስጥ ነው የሚቃኘው እና ያ ጥቅም አለው ምክንያቱም የአንድነት ኑሮ ነዋ አሁን እኛ ኮ ለምሳሌ እኔና አንቺ በአንድ ጣራ ውስጥ ነው ያለ ነው እነዚህ የሚቀርጹት ሰዎች በዚች ጣራ ስር ነው ያለ ሰው በሰማይ ጣራ ስር ነው ያለው እና እርስ በርሱ እኮ ሰው ብቻውን ሊኖር መልካም አይደለም ነው የሚለው ታላቁ መጽሐፍ ከሰው ጋር ነው የሚኖረው በመፋቀር ነው በመዋደድ ነው የሚኖረው ለምሳሌ ቡና መጠራራት አለ እኛ ጋ ለምሳሌ አሁን እኛ ቤት ጠዋት ላይ ይፈላል ሶስት ሰዓት ላይ ቡና ይፈላል ቀጥሎ ደግሞ ጎረቤት ወደ አምስት ሰዓት ላይ የሚፈለዋለ ወደ ማታ ላይ የሚፈላል እና ሂዱ ቡና ጥሩ የሚባል ነገር አለ አሁን ለምሳሌ የማህበር ኑሮ ቡናው ላይ ይጫወታሉ ችግራቸውን ይፈታሉ በመሰባሰብ ሽማግሌዎች ሲገናኙ በተለያየ ማህበራዊ ህይወት ውስጥ ችግሮቻቸውን እየፈቱ ይሄዳሉ ይመካከራሉ ይነጋገራሉ ስለጋ ብቻ ዘመድ ከዘመድ እንዳይጋባ ልጅህን ለልጄ ወይም ተባብለው ከዛ ጀምሮ ሁሉም በታነጸ ስነ መግባር ውስጥ ያድጋል እና ልጅነት ላይ ነው ትልቁ ነገር አንድ ዛፍ ካደገ ምንም አርገ ልታደረጊ መቁረጥ ብቻ ነው በልጅነቱ ግን አንድ ዛፍ ውሃ ጥጥተው ቀጥ እንዲ ለምሳሌ የሚጣመም ዛፍ አለ እና ቀጥ ያለ እንጨት ይፈለግን አብሮ ይታሰርለታል ስለዚህ አንድ ህፃ ልጅ የተበላሸ እንኳ ባህሪ ቢኖረው ከጥሩ ልጅ ጋር እንዲገጥም ይደረጋል ያ እየቀረጸው ይሄዳል ስለዚህ ያ ለምን ጠቅመዋል ብንል አጠቃላይ ለኢትዮጵያዊ ማህበራዊ ህይወታችን የመፋቀር ህይወታችን ትልቅ ጸጋና በረከት አለው የመተዛዘን ህይወት የመከባበር የመፈቃቀር ና እንዳልሽው ትልቅ አስተዋጽኦ ይኖረዋል ና ሰውን ፈርቶ አክብሮ ዘመድና ባዳሽን እኳ አንለይም እኮ ጸ ሁሉም ዘመድ ነው ይመስለን ሁሉም ጥሩም ነው እንዲህ አይነት እድገት ውስጥ ነው ያለ ነው እና ደግሞ የኢትዮጵያ ህዝብ እንኳን ለሰው ለእንስሳም የሚራራ ስለሆነ በተለይ ወደ ገጠሩ ክፍል እኮ በጎች ራሱ እኮ ቤት ውስጥ ተጠግቶ እኮ ነው የሚኖሩት ለከብቶች በረት ነው እንደ መራቅ የሚለው እና ህይወቱ እየተጣመረ ነው ከተፈጥሮ ጋር የተገናኘ ነው ከጎረቤት ከሰው ጋር እጅግ አንድ ነው እና ከዚህ ሁሉ ጋራ ነው ተባብሮ የሚኖረው ና የጎረቤት የሰዎች የሽማግሌዎች የሃይማኖት መብራን የአባቶች ምክር ተግሳጽ የታላላቆችን ማክበር ሲጠራራ ራሱ የድሮ ሰው ኳይቶች ከሆነ ጋሼ ወንድም ጥላ ይላል ወንድም ሆኖኮ እህት አበባ እነዚህ ኮ እንዴት ነው የተሳሰረ የፍቅር ህይወት እንዳለው የሚያሳይ ስለሆነ ጠቀሜታው የላቀ ነው አብሮነቱ የጎላ ነበረ በሰዓቱ ከባድ ነው አሁን ደግሞ በጣም እየተስተዋለ የመጣ ነገር አለ ይሄ አሁን ያነሳ ናቸው ቡና መጠራራት ከትንሹ ብንነሳ ቀላል የሚባሉ ግን ማህበራዊ ትስስራችን ላይ ትልቅ ፋይዳ የነበራቸው ነገሮች ናቸው እና እነዚህ አሁን ደግሞ ከቅርብ ጊዜ ወዲህ እያጣናቸው የመጣ ናቸው ነገሮች ናቸው አብዛኛው ሰው የራሱን ኑሮ መምረጥ ጀምሯል ማህበራዊ ትስስሮችን መቀነስ ጀምሯል ከዛም አልፎ ደግሞ እስከ ሀገር ደረጃ ትልቅ አስተዋጽኦ የነበራቸው ነገሮች ነበሩ እና እነሱ አሁን ደግሞ አገራዊ ፋይዳም እስከ ማጣት ደርሰዋል ማህበራዊ ግንኙነታችን እየላላ መጥቷል ና የተሸረሸረው ብላ ያስባሉ መቼ ነው ይሄ ነገር የጠፋው ያጠፋውስ ምንድን ነው ብላ ያስባሉ እንግዲህ ምንድን ነው የአለም ጉዞ ራሱ ከቴክኖሎጂ ጋር በሚሄድበት ጊዜ በአለም ላይ ተጽዕኖ የሚያመጣበት ይኖራል ሁሉም ሰው ስልኩ ላይ ነው አንድ ባብስ ውስጥ ገቢ አንድ ባቡር ውስጥ በትገቢ እያንዳንዱ ሰው ስልክ ላይ ነው ያለው የመጫወት የመነጋገር ባህር የለውም ያ እንግዲህ ወደፊት ገና ወደ ሮቦት የሰው ልጆች ህይወት የሚለወጥበትን ነው የምታየ ሰው ከሰው ጋር ይገናኝ ይችላል አሁን ውጭ ሀገር ለምሳሌ ይሄ ከፍተኛ የሆነ የአርቲፊሻል ኢንቴሊጀንስ የሚባለው አስተሳሰብ አለ የኤአይ አስተሳሰብ አሁን እሱ ቤት ውስጥ ሰራተኛ ራሱ ሰው ላይ ቀጥሩ ነው ወደፊት ሮቦት ነው የሚቀጥሩት ያን አይነት አስተሳሰቦች ወደ እኛ ሀገር ይመጣሉ በተለያየ ሁኔታ ላይ እኛም ጋር ከቴክኖሎጂ ጉዳይ አኳያ ተጽዕኖ የሚፈጠርበት አለ ሌላው ደግሞ ክፉ የሆነ አስተሳሰብ ነው ይሄ ክፉ የሆኑ አስተሳሰብ ደግሞ ግለኛ ሊያደረገው ይሞክራል ሰው ሁሉን ነገር ወደ ራሱ ብቻ እንዲመለከት የሚያደርገው አስተሳሰብ ይመጣል እነዚህ ከፍተኛ ተጽዕኖ አላቸው ብዬ ገምታለሁ ለማህበራዊ ህይወታችን መበላሸት መበላሸትና ወደማይሆን ነገር መሄድ የሃይማኖታዊ ነገሮችንም የመተው አስተሳሰብ ወደዚህ ያመጣል የትኞቹንም ሃይማኖቶች ስታይ የግል አይነት ህይወት የሚሰብኩ አይደሉም ከአንዳንዶቹ የሞደርን ጦት ከምንለው ውጭ ቀድሞ የነበሩት የመፈቃቀር የመዋደድ የመከባበር ነገሮችን ያሳያሉ ለምሳሌ ጎልደን ሩል የሚባለው ትልቁን ስናይ ሰውን እንደራስ ወደደው ነው የሚለው ሰው ከሰው ጋር አብሮ መኖር አለበት ሰው ብቻውን ይሆን ዘንድ ቅድም መልካም አደለም እንዳልነው የፍቅር ህይወት እንዲኖር ያስፈልገዋል እና ይሄንን የሚያጠፋ አይነት ነገር ይመጣል እንዴት ነው የጠፋው እንዴት ነው የተሸረሸረው ስንል ይሄንን አይነት አሳብ ከመጋባት አይነት ይመጣል ስለዚህ ወደፊት ስ እንዴት ሊስተካከል ይችላል ብለን ስንል ማህበራዊ የሆኑ የራሳችን የሆኑ ነገሮችን ማየቱ እጅግ የሚጠቅም ነው የሚሆነው ያ የሰዎች የግለኝነት አስተሳሰብ ወደማይሆን አቅጣጫ ነው የሚወስዳቸው ብቻውን አንድ ሰው መኖር አይችልማ ሰው ከሰው ጋር ነው መኖር የሚችለው ብቻውን ለመኖርም አይችልም በምንም አይነት መንገድ እና ካለው ሁኔታ አኳያ ግን በእኛም ሀገር እንዲህ አይነት ማህበራዊ በረከቶቻችንን ያጣናቸው አንደኛ የማይሆን የውጭ ባህሪን ከመውሰድ ይሆናል ሁለተኛ የማይጠቅሙ አስተሳሰቦችን ወደ ውስጥ ከማስገባት ይኖራል እዚህ ይሄ ሲሆን ነው እና ሰው ወደላይ ላይ ፈጣሪውን ወዶ ወደ ጎን ከሰው ልጆች ጋር ደግሞ ተፋቅሮ ይኖር ዘንድ ግድ ነው ምናልባት አመለካከት ስለ ይፈጥሩት የነበሩት ጫና ነበረ ብለን መውሰድ እንችላለን ልጅ ሆነን አሁን ወላጅ ሌሎች ወላጆች የሚያደርጉት ነገር የሚመክሩት እንደ ራሳቸው ልጆች የሌሎችን ልጆች እንደ ራሳቸው ልጆች አድርገው የመውሰድ ሁኔታ ነበረ ና አመለካከት ላይ ትልቅ አስተዋጽኦ ነበረው ብለ ያስባሉ ምናልባት አሁን ያ ነገር አለመኖር ይሆን ወደ መጨካከን ወደ አለመተዛዘን ያደረሰ ይወስዳል እሱ ይወስዳል እንግዲህ ምንድን ነው በስነ ምግባር የትምህርት ሴቶች በስነ ምግባር ደግሞ በፊሎሶፊካል በፍልስፍናው አለምም ስታይ ለምሳሌ የሰው ልጅ ህግ ከሌለው ለምሳሌ ካሙ የሚባለው ሰው ምን ይላል አንድ ሰው ህግ ከሌለው የተፈታ አውሬ ነው የተለቀቀ አውሬ ነው ይላል እና ተጽዕኖ ያስፈልጋል ህጻናት የሚያዩት ነገር ያስፈልጋል የሚቀረጽባቸው ነገር ያስፈልጋል እኛ የምንነግራቸውን ነው እንደ ንጹህ ወረቀት ናቸው ይባላል ለምሳሌ ህጻናት ከኛ ለምሳሌ ከወላጅ የምናየው ና ቅድም የጠቀሹ ለምሳሌ ለእኛ ጠቅሞናል እኛ ግን ኢትዮጵያውያን ማህበረሰባዊ የሆነው ባህላችን የበለጸገ ያደገ የመፈቃቀር ሰው እንግዳ ሲመጣ እግር አጥቦ የመቀበል ማእድ የማቅረብ ያለውን የመካፈል ለእንግዳ ያለው ትልቅ ክብር ለራሱ የማያደርገው ለላው ማድረግ ይሄ ትልቅ የሆነ እሴታችን ነው ይሄ ሲጠፋ ነው አገር የምትጠፋው መጀመሪያ ህፃን ይጠፋል ቤተሰብ ይጠፋል ከዛ ከጎረቤት ይጠፋል አገር ትጠፋለች ከዛ ትልቋ ኢትዮጵያ ራሷ ምስቅልቅል ያለ ህይወት የሚኖራት ይሄንን የመሰለ ጸጋችንን የቀደመ ክብራችንን በመጣላችን ክብራችንን እኮኑ ምንጥለው ያ ክብር ነው ጸጋ ነው የእኛ እኮ ክብር አደለም ለቆመው ሰው ለሞተው ሰው እንኳን የሚሰጠው ክብር አለ ስለዚህ አሁን ስል የሞተ ሰው አይከሰስም አይወቀስም አይነሳም እንዴ እንዴት ይባላል የሰው ልጆች ውስጥ ፈጣሪ አለ ብለን ነው የምናምነው እንግዲህ የኛ ይሄ ነው የተወደደልንም በውጭ ሀገር እኮ የተደነቀልን ይሄን ነው እኮ ቶማስ ሙር እኮ የሚል ኮንሰብት እኮ የቀረጹት ከነ ፕሌቶ የአትላንቲስ ስሜት የኢትዮጵያን ባህል ነው ለዓለም ያስተዋወቁት ራፋኤል የሚባል ካራክተር ሰርቶ ለእንግሊዞች ለአውሮፓዎች ያስተማራቸው እኮ የኢትዮጵያዊውን ኮ ማህበረሰብ ነው ይሄ የተደነቀልን ነው የተወደደልን ነው የተፈቀረልን ነው ይህን ስንተወው ነው ማንነታችን ምንተወ ኢትዮጵያዊነት የሚለው በራሱ እኮ መዋደድና መከባበር ነው ጥሩ ያልሆነ አስተሳሰብ ማውጣት ልጆቻችንን በጥሩ መቅረጽ አንዳንድ ጊዜ ልጆቻችንን እኮ የማይሆን ነገር እናስተምራቸዋለን እኮ ክፉ ነገር እናስተምራቸዋል ትልቁ ሰው ልጆቹን ክፉ ነገር ያስተምራቸዋል ስለዚህ ያ ልጅ ያንን ይዞ ያድግና ክፉ ሊሆን ይችላል አስተሳሰብ ነው ልጆች ማለት ደግሞ ታላላቆች በውስጣቸው የሚቀርጹባቸው የሚጭኑባቸው ናቸው ሲያድጉ ነው ሊመርጡ የሚችሉት ምንድን ነው ትክክሉ ምንድነው ትክክል ያለ እዛ ደግሞ ከተበላሹ በኋላ ነው ተክል ካደገች በኋላ ልትቆረጥ ነው እንጂ አትስተካከልም ልጆቻችንን ከዚህ ከህጻነት ጀምሮ የምንስልባቸው ፍቅር እንሳልባቸው ትልቅነት እንሳልባቸው ጥበብን እንሳልባቸው ጥበብ የሌለው ትውልድ ይጠፋል ቀና የሆነ ነገርን እንስጣቸው ነገ ትልቋን ኢትዮጵያና ትልቁን አለም ኢትዮጵያ ብቻ አይደለም አፍሪካን ማየት ያስፈልጋል አለምን ማየት ያስፈልጋል ልጆቻችን ከአፍሪካ ልጆች ጋር ተወዳዳሪዎች ናቸው ከአውሮፓ ልጆች ጋር ተወዳዳሪዎች ናቸው እውቀትን ነው መስጠት ትልቅነትን ነው መስጠት እዚህ ጋር የማይሆን ነገር በተነግ ከጎረቤት ጋር ሲጣላ ሲጨቃጨቅ የተቀመጠ ሰው ወዴት ነው የሚሄደው በ1ስ ዓመቱ ምንድን ይህ ህፃን ሀ ዓመት ላይ ምንድን ነው በ ዓመቱ የት ነው ለሀገር ስ ይጠቅማል ለወገን ስ ይጠቅማል ስለዚህ የሚጠቅሙ ልጆች ተክሎች አዲስ ተክሎች አዲስ ልጆች ነገ ከአሜሪካ ልጆች ጋር የሚወዳደሩ ስለ ስፔስ የሚያውቁ ስለ ምርምር የሚያውቁ ስለ ጥበብ የሚያውቁ ስለ ፍልስፍና የሚያውቁ ስለ ሳይንስ ትምህርት የሚያውቁ ልጆችን ነው ማብቀል እንጂ ነገርና ተንኮል ብንነግራቸው እንከርዳዶ ነው የሚቀሩት ስንዴ የሆነ ትውልድ ግን ማፍራት እንችላለን ና ላይ እነዚህ ናቸው ሊሆኑ የሚገባቸው ብያምናለሁ ምን አሳጥቶናልስ ብለው ያምናሉ አሁን ቀደም ሲል ናቸው ነገሮች ባለመኖራቸው ለዚህ ትውልድ አሁን ላለው ነገር አሁን ላለው መረባበሽ አሁን ላለው አለመተሳሰብ ያደረሱን ነገሮች ናቸው እና ምን አሳጥቶናል ብለ ያስባ ያ ክብራ አለ ያ መዋደዳ አለ አሁን እኮ በጥርጥር መታየት ያለንበት ዘመን ላይ ኮ ነው እና እንዲህ አይነት ዘመዶች ስለሚመጡ ተመረንባቸው ብናልፍ እና ያሳጣን ማህበረሰባዊ የሆነውን የተቀደሰውን ኢትዮጵያዊነት ክብር ሞገስ ግርማ ያጣንበት ሰአት ነው ይሄን ለመመለስ የምንችለው ደግሞ ስንፋቀር ስንዋደድ ነው ስለዚህ ከዚህ ጣት እኳ አንዷ ስትጎል ለስራ ችግር ይፈጥራል ጎደ ለማለት ያኮ ነው እንደዛ ኮ ነው ትንሽ ነገር አንድ ትንሽ ቁስል እግር ላይ ብትኖር ለመራመድ ሁሉ ጫማ አዲስ ጫማ ሲይዝ አዳንድ ግዛ አዳድ ጫማ አዲስ ጫማ ለመራመድ ያስቸግራል ትልቅ ሚና አለው ነገር ትልቅ ሚና ነው ትልቅ የሚሆነው ትንሹ ስለሆነ ትልቅ የሚሆነው አንዳንድ ጊዜ እኮ የውሃ ጥብታ እኮ ድንጋይ ተሸረሽራለች ስለዚህ ያስተሳሰብ እኮ ነው የሰዎችን አስተሳሰብ እኮ ወደማይሆን አቅጣጫ የሚወስደውና ያጣ ነው ብዙ ነው ስለዚህ አውቀ ነዋል ደግሞ ይህም ሁሉም ሰው ያወቀው ይመስለኛል ወደዛስ መመለስ አንችልም አሁን ላለው ትውልድ ስ ማውረስ አንችልም የበፊቱን ማምጣት አንችልም በምን መልኩስ ነው አሁን ቀደም ሲልም ጠቀስቀስ ስለማረ ሞክረውልኛል በምን መልኩስ ነው መመለስ የምንችለው የድሮን ኢትዮጵያ የድሮውን መቻቻል መፋቀር ማምጣት የምንችለው እንግዲህ የድሮ የምንለው ነገር የነገም የሚሆን ነገር ነው አንዳንድ ሰዎች ደግሞ በሌላ አስተሳሰብ የድሮ ናፋቂ የሚል የተለያየ አሳሰብ ይኖራቸዋል ከእሷ እኳ አያለም አሁን እኛ የምንነጋገረ በማህበራዊ ጉዳያችን ላይ በኢትዮጵያዊነት ክብራችን ላይ በሰውነት ጸጋችን ላይ በመፈቃቀር ረድኤታችን ላይ ያለውን ነገር ነው አሁን እኛ የምናየው የጥንቱ ሲባል እኔ ብዙ ጊዜ የምጠቅሰዋለ ለምሳሌ እኛ ቤት አንድ ሸኪ እስላም የጠመጠሙ ከአባቴ ጎን ፎቶ አለ እና ካደኩ በኋላ ማለት ነው እንደ ካደኩ በኋላ ነፍሷን ይማራት እናቴን ጠይቅያት ማናቸው አባባ ጎን ያሉት ብያት ሳዶ ቦዴ ነው የሚባሉት እና የጡት ልጅ ናቸው ለእኔ አባት ማለት ነው እሳቸው የጡት ልጅ ማለት እንደ ልጅ ማለት ነው ስለዚህ ፎቶ ራሱ ከጎን የተደረገው ከአባቴ ጎን ወንድማማቾች ናቸው አንዱ የመተሳሰሪያ እንግዲህ የነበረውን ይው የድሮ ነገስታት ያቸው አንዱ ከአንዱ ልጁን ይድራል አሁን እኮ አጥር እንሰራና እንከልልና አንተ እዚህ ጋር እንዳትመጣ አንቺ እዚህ ጋር የሚል አስተሳሰብ ውስጥ ገብተናል እና የድሮ የምንለው ነገም ቢሆን የሚያዋጣን ነው ሌላው ግን የዓለም ሂደትም ደግሞ ማወቅ እኮ ያስፈልጋል አለም እንዴት እየተጓዘ ነው አውሮፓ ን ማየት እንችላለን የአውሮፓ አንድነት ዩናይትድ ስቴትስን ሀምሳ ሀገሮች ወይም ሀምሳ ስቴቶች በአንድ ላይ አፍሪካም ነገ ወደዚያ ይሄዳል ስለዚህ እዚች ጋር የማይጠቅመውን ትንሽነት ትተን ትልቁን ማሰብ ያስፈልጋልና የድሮ የምንለው ለነገም የሚጠቅም ታላቅ በረከት ስለሆነ መፋቀር ምንድን ነው የድሮ የሚያሰኘው መዋደድ ምን የድሮ ያሰኘዋል ዘላ አለም የሚኖር የማይጠፋ ነው ስለዚህ እምነት ተስፋ ፍቅር በአንድ ላይ ይኖራሉ ፍቅር ከሁሉ ይበልጣል የሚል አነጋገር አለ ይሄ ፍቅር ነው በሰው ልጆች ውስጥ መገንባት ያለበት ብዬ የማስበውና የድሮ ብለን የምናነሳው ነገር የነገማችን ራአያችን ነው ደግሞ የትላንትና ታሪክ ከሌለ የነገን ደግሞ መገመትም አንችልም እና የሰው ልጅ ማለት ደግሞ በትላንትና እና በነገ ውስጥ ያለ ማለት ነው አሁን ኛ በትላንትና በነገ ውስጥ ያለን ሰዎች ነን የትላንቱ ስህተቱ ላንደግመው እውነታውን ልንማርበት ዛሬ ያንን ልናይ ነገ ደግሞ እኛ መልካም የሆነ ነገር ልንሰራ የታነጽንን የጥንት አባቶቻችን ሄዱ ተጠያቂዎቹ እኛ ነን ለነገ ምን እናስቀምጥ ለሀገር ለህዝብ ለወገን ብለን ይህን ልናስብ ይገባል ና የጥንቱ ፍቅር ነው ፍቅር ዘላለማዊ ነው ስለዚህ በፍቅር መመለስ እንችላለን ነው እውነት ነው እሺ በመጨረሻ ለዚህ ትውልድ የሚያስተላልፉት መልእክት በተለይ ደግሞ ኢትዮጵያዊነትን ከማምጣት አንጻር የሚጨምሩት መልእክት አመሰግናለሁ በአጠቃላይ የመጨረሻ ቃሌ ሊሆን የሚችለው በዚህ ጉዳይ ላይ ቅድም ያነሳ ናቸው ነገሮች የትላንትና ማንነታችንን ጥርት ተባለ መንገድ እንድናቀው ያስፈልጋል የጠራውን ትክክለኛውን ነገር ይዘን መሄድ ያስፈልገናል እና ኢትዮጵያዊነት የማይናድ የጸና አይነት ስም ነው ዝም ብሎ ስም አይደለም የአውሮፓ ቅኝ ግዝ ያልነካው የኮሎናይዜሽን መንፈስ ያልዳሰሰው የጸናና የበቃ ስም ነው ይህን ስም በማይሆን ነገር ከምናጠፋው በሰዎች አስተሳሰብም ከምንገምተው ይህን የጸና ስም ለኢትዮጵያ ልጆች በሰሜንም በደቡብም በምዕራብም በምስራቅም ላሉት ይህን የጸና ስም ሰተን የመዋደድና የመፋቀር የሚያዋጣው ምሱ ስለሆነ ይህን መንፈስ የኢትዮጵያ ልጆች እንዲይዙ የሃይማኖት መምህራን የትምህርት ቤት አስተማሪዎች ቅድም ያነሳ ናቸው የጎረቤቶች ሁሉ ድርሻ የሰው ልጆች ሁሉ ድርሻ ነው ና ሁላችንም በአንድ መንፈስ ተነስተን ቀና የሆነውን ነገር ይዘን እንክርዳድ የሆነውን እያራቅን ስንዴ የሆነውን ወይም የምጹ የሆነውን መንፈስ በሰው ልጆች ውስጥ አስርጸን የትላንቷን የነገዋን የዛሬዋን እኛ ላፊ የምትኖረዋን ኢትዮጵያን ግን በቅድስናና በንጽህና በፍቅርና በአንድነት በመዋደድ ልዩነት በሌለበት መንፈስ ልናሳድጋት ይገባል ብዬ የመጨረሻ መልእክት ይሄ ነው እሺ ዶክተር መምህር ዘበነ ለማ በጣም ነው ማመሰግነው እኔም አመሰግናለሁ እግዚአብሔር ይስጥልኝ